سمي تصفاي درس بالالون بقدس باولوس هوسبيتال يماصنا صن سبيشاليست حكيمنا ب ماترنال فيتال ميديسن سب سبيشاليتي فيلو ነኝ እንቅርት ምን ለውኛ በሰውነታችን ውስጥ በተፈጥሯዊ መልኩ ሆርሞን የሚያመነጭ ታይሮይድ ግላንድ የሚባል አለ እሱ በመጠን ሲጨምር ነው እንቅርት ምናም የሚባለው ሁለት አይነት መገለጫዎች ኖርታል አንደኛው የሚያመነጫቸው ሆርሞኖች መብዛት ይሆናል ሌላኛው ደግሞ የሚያመነጫቸው ሆርሞኖች ማነስ ይሆናል ታይሮክሲን የሚባል ሆርሞኖች T4 and T3 እንላቸዋለን ባጭሩ የነሱ መጠን መጨመር በሰውነት ሲኖር የታይሮይድ ሆርሞን መጠን መጨመር ወይም ሃይፐርታይሮይዲዝም እንለዋለን እሱ የራሱ የሆኑ ምልክቶች ኖሩታል ብዙ ጊዜ የእንቅልፍ ማጣት የጸባይ መነጫነጭ ማንዳንዴ የምግብ ፍላጎት መጨመር ይያለ የሰውነት ክብደት መቀነስ ሌላም ከበድ ያለ እንደዚህ ይዝምሉ የድካም ስሜት መሰማት ኢዚ ፋቲጋብሊቲ እንለዋለን ሌላኛው የልብ ቶሎ በፍጥነት መምታት ፓልፒቴሽን እንለው ነገር ይኖራል እነዚህ ምልክቶች ካሉ እና አንዲት እናት እንቅርት ካላት ሚታይ የሆርሞን መብዛትን የሚያመለክቱ ምልክቶች ናቸው የሆርሞን መጠን ከሰውነት በሚቀንስበት ሰዓት ሃይፖታይሮይዲዝም እንለዋለን በህክምና አጠራሩ እሱም የራሱ የሆኑ ምልክቶች ኖሩታል የዛ ተቃራኒ ነው የሚሆነው በብዛት ላብላብ ማለት ሙቀት አለመቻል አይነት ነገሮች ወይም ሆት ኢንቶለራንስ እንለዋለን እንደዚህ አይነት ነገሮች ኖራሉ ህክምናው መጀመሪያ ምርመራ በማረጋገጥ ይጀምራል ቴሲች T3 እና T4 እንላቸው ሆርሞን ምርመራዎች አሉ እነሱን በመመርመር የትኛው አይነት ችግር ነው ምናምን የሚለው ይረጋገጣል የመጀመሪያው ሆርሞን መብዛት ስለሆነ የሚያጋጠመው አንደኛው ከመጠን በላይ የሚመረቱትን ማስተካከል መቀነስ ነው ሌላኛው ደግሞ ምልክቶቹን ማስታገስ የሚያስችሉ መድኃኒቶች አሉ ስለዚህ ሁለቱም ህክምናዎች አሉ ጥንቃቄ መደረግ የሚገባው ምንድነው አንዲት እናት ምናልባት እንቅርት የሚባለውና የህመሙ እርግዝና ከመከሰቱ በፊት ከታወቀ አስቀድማ የማህፀንና ጽንስ ስፔሻሊስት እንዲያያት ማርገዝ ከፕላን ከማድረጓ በፊት ከማቀዷ በፊት እሱን ማድረግ አስፈላጊ ነው ምክንያቱም አንዳንዶቹ ህፃኑ እንደተፈጠረ መጀመሪያ 3 ወር አካባቢ መወሰድ የሌለባቸው መድኃኒቶች ምናምን አሉ ያፈጣጠር ችግር ስለሚያመጡ ማለት ነው ሌላኛው ደግሞ ምናልባት የሆርሞን መጠኖቹ በደንብ በመድኃኒት ሳይስተካከሉ እርግዝና ከተከሰተ ለውርጃ የመጋለጥ እድሉ በጣም ከፍተኛ ስለሆነ ግን እንደዚህ አይነት ነገሮች ስለሚያመጡ መጀመሪያ የሆርሞን መጠኑ በስነ ስርዓት መስተካከል አለበት በመድኃኒት ሊሆን ይችላል ህክምናዎች አሉት የመድኃኒት ህክምና ሌላኛው ደግሞ የሬዲዮ አክቲቭ አዮዲን ምንለው የጨረር ህክምና አለ ሌላኛው ቀዶ ህክምና ናቸው አማራጮቹ በብዛት የጨረር ህክምናውን በእርግዝና ጊዜ አይመከርም ቀዶ ህክምናውን ቢሆን በጣም አስፈላጊ ካልሆነ በቀር ከእርግዝና በኋላ ቢተላለፍ የተሻለ ይሆናል ስለዚህ የጨረር ህክምናው በተለይ ከተደረገ ምናልባት በትንሹ 6 ወራት ያስፈልጋሉ እርግዝና ለማርገዝ ለምን ህፃኑ ላይ ያፈጣጠር ችግር እንደዚህ አይነት ነገር የማምጣት እድሉ ከፍተኛም ስለሆነ ማለት ነው ከዛ ውጭ መድኃኒቶች አሉ አማራጮች እነሱን መውሰድ ያስፈልጋል ሐኪም አማክሮ እንደገና የሆርሞን መጠኖቹም ከ3 እስከ 4 ሳምንት በሚደርስ ጊዜ በየጊዜው በምርመራ ቼክ መደረግ አለባቸው መስተካከል አለመስተካከላቸው ሌላኛው ግን የሆርሞን ማነስ ካለ ያለባቸው ሰዎችስ ህክምና አለ ወይ ካልን አዎ ህክምና አለው ህክምናው የታይሮክሲን ሆርሞን ሪፕሌስመንት ቴራፒ ይባላል ለዚህ ታይሮክሲን ሆርሞን ይሰጣቸዋል እንደ በተመሳሳይ የታይሮክሲን ሆርሞን ከሰጠን በኋላ ቼክ ምናረጋቸው እንትኖች አሉ የቅድም ያልናቸው ቲኤስኤች T4 እና T3 የምንላቸው ሆርሞኖች መጠናቸው እየተስተካከለ ነው አይደለም የሚለውን አትሊስት በጣም መስተካከል እስካለበት ጊዜ ድረስ በ3 እስከ 4 ሳምንት ባለ ጊዜ ውስጥ እንትን መውሰድ አስፈላጊ ነው በዚህ መልኩ ማስተካከል ይቻላል ከተስተካከለ በእናትየዋም ሆነ በልጁ ላይ የሚያመጡት ተጽዕኖ እጅግ በጣም የቀነሰ ምናልባት ሌላ ችግሩ ከሌለባቸው ሰዎች ጋር ተመጣጣኝ የሆነ ይሆናል ማለት ነው ባዮዲን የበለጸገጨው መጠቀምን እንደ መር መጠቀም በጣም አስፈላጊ ነው አንዲት ሴት እርግዝና ከማርገዟ በፊት ወደ ህክምና ቦታ ሄዳ ምናልባት የሆርሞን መብዛት ወይም ማነስ መኖር አለመኖሩ ተረጋግጦ እርግዝናዋን ማርገዝ ብትችል በጣም ተመራጭ ይሆናል